ብራውዘራችን ከፍተን SQL Server 2008 አርቱ ብለን እንጽፋለን ዜን ሰርች እሱን ሰርች ካደረግን በኋላ የመጀመሪያውን ሊንክ ዳውንሎድ የሚለውን እሱን ክሊክ እናደርጋለን ዜን ላንጉዌጃችንን መርጥና ዳውንሎድ ማለት ላንጉዌጅ እንግሊሽ ብላችሁ መምረጣችሁ እንዳትረሱ ዜን ዳውንሎድ ካደረግን በኋላ እዚህ ጋር የምታዩት ሳይዛቸው አለና የተለያየ ቨርሽን አለ ሳይዙ አሪፍ የሆነው ነው መምረጥ ያለብን ማለት ደና ሳይዝ ያለው ይሄ ለምሳሌ የምታዩት 1000 ምናምን ሜጋባይት ይላል 1 GB ማለት ነው ስለዚህ ይሄ ፉል ቨርሽን ነው ይሄን ከፍተኛ ሳይዝ ያለውን ምረጡት እናንተ ኤንድ ዜን ኔክስት ካልነው በኋላ እንግዲህ ዳውንሎድ ያደርገልን ነው እንደምታዩት እዚህ ጋር ዳውንሎድ አድርጎ እስከሚጨርስ በትግስት መጠበቅ አለብን ዳውንሎድ አድርጎ ከጨረሰ በኋላ ሶፍትዌሩን ቀጥታ እንከፍተዋለን ማለት ነው ዳውንሎድ ይሆነው ዜን yes or no እኔ ራናስ አድሚኒስትሬተር ስላልኩት ነው yes ብየዋለሁ and then ኤክስትራክት አድርጎ እስከሚጨርስ በትግስት መጠበቅ አለብን አሁን ኤክስትራክት ያደረገልን ነው ከጨረሰ በኋላ ኒው የምትለዋን የመጀመሪያዋን ክሊክ እናደርግለታለን and then አሁንም ድጋሚ በትግስት እንጠብቀዋለን ማለት ነው የመጀመሪያዋን ነው የምንመርጠው ኒው የምትላ ያለ ኒው የሚል ያለበት ማለት ነው and then አሁንም ሌላ ዲያሎግ ቦክስ ነው አሁንም በትግስት መጠበቅ አለብን and then አሁን እዚህ ጋር አማራጭ አለች የመጀመሪያዋን ቼክ እናደርግለታለን መርጥለትና ኔክስት አሁን እዚህ ጋር ያሉትን ሁሉም መመረጣቸውን ሁሉም ሴሌክት መሆናቸውን ቼክ ማድረግ አለብን እዚህ ጋር ያሉት ማለት ነው ሁሉም መመረጣቸውን እናይና ሁሉንም መርጠን ኔክስት እንላለን እዚህ ጋር ምንም የቀረ የለም ስለዚህ ቼክ ታደርጉና ኔክስት ዜን እዚህ ጋር ኖርማል ኢንስታንስ የምትለዋን ከላይ መመረጧን ቼክ አድርገን ኔክስት እንላለን ዜን እዚህ ጋር ዲሴብልድ የሆነ ነገር መኖር የለበትም ሁሉም አውቶማቲክ መሆናቸውን ቼክ እናደርጋለን እዚህ ጋር እንዳለች አውቶማቲክ አድርግና ኤንድ ዜን ኔክስት እላለሁ and then እዚህ ጋር ደግሞ ሚክስድ መሆኑን ቼክ ማድረግ አለብን ምክንያቱም ለዊንዶውስ ብቻ ሳይሆን ለSQL ለሌቭል 3 እና ለሌቭል 4 የሚረዳን ይሄ ሚክስድ እናደርግና ፓስወርድ እዚህ ጋር እንሰጣለን 13 ብዬ ነው የሰጣሁት እኔ 13 then እናንተም እዚህ ጋር ፓስወርድ መስጠት አለባችሁ and then እዚህ ጋር አድ ከረንት ዩዘር የምትዋና ካለ then ይሄ ሲጨርስ ኔክስት አሁን ይሄ የመጀመሪያውን እንመረጥለትና ኔክስት እኔ ይሄን ብንመርጠውም ባንመርጠውም ችግር የለውም ያው ሴንድ እንዲያደርግልን ነው ኤረሮችን ስለዚህ ችግር የለውም ኔክስት እዚህ ጋር ሪፍሬሽ ያደረግን በትግስት መጠበቅ አለብን ብዙ ሊቆይ ይችላል እንደ ኮምፒውተራችሁ ፐርፎርማንስ ማለት ነው ሪፍሬሽ ያደረጋችሁ መጠበቅ አለባችሁ እዚህ ጋር ነው ዋናው ስቴፕ ማለት ነው ብዙ የሚቆየው እዚህ ላይ ነው መጠበቅ አለብን ሪፍሬሽ ያደረግን ኮምፒውተራችን then ኦኬ እንላለን እቺን ኦኬ ነው ሪስታርት አድርገው ኮምፒውተርህን ነው የሚለኝ ኦኬ እንልና ኮምፒውተራችንን ሪስታርት ብናደርገው አሪፍ ነው ሪስታርት ብናደርገው የተመረጠ ይሆናል እኔ ኦኬ ብየዋለሁ and then ራሱ እስከሚጨርስ ተጠብቃለሁ
and then በቃ ኦኬ ስለዚህ የመጀመሪያውን ኢንስታሌሽን ጨርሰናል አሁን ማኔጅመንት ስቱዲዮ የሚለውን እንክፈተውና SQL ማኔጅመንት ስቱዲዮ የሚለውን እንከፈተው ዜን እዚህ ጋር የሆነች ኮንትናለሽ እዚህ ላይ ዊንዶውስ አውተንቲኬሽን እና SQL የሚላለ ስለዚህ እኛ ለመጀመሪያ ጊዜ በዊንዶው ነው አድሚኑ በዊንዶው ይገባል and then ዩዘሮችን ክሬት በመናደርግበት ሰዓት ያንዳንዱ ነገር አክቲቪቲ የምንሰራበት በሁለቱም ነው ማለት ነው ሌቭል 3 ላይ የምትጠየቁት በዊንዶው ነው ጀስት ዳታቤዝ እና ቴብሎችን ክሬት ማድረግና ኢንሰርት ማድረግ ነው ለሌቭል 4 ግን ያኛውን እንጠቀማለን ማለት ነው አሁን በዊንዶው ነው የገባን ጀስት አሁን ኒው ኩዌሪ እንላለን ማለት ነው ኒው ኩዌሪ እንልና እዚህ ጋር የመጀመሪያው ስራችን ዳታቤዝ ክሬት ማድረግ ነው ራይት ክሬት ዳታቤዝ ላይብራሪ MS Access ላይ ላይብራሪ ነው ሰርች የነበረውና ስለዚህ አሁንም እዚህ ላይ የምንቀጥለው ላይብራሪ ብለን ነው ዳታቤዝ ነው የምንጽፈው ማለት ነው ስለዚህ ክሬት ላይብራሪ ክሬት ዳታቤዝ ላይብራሪ ብዬ ጽፋለሁ እዚህ ጋር እንዚህን ሁለተኛ ላይ ምን አድርጋለሁ ዩዝ ዳታቤዝ ላይብራሪ ላለው ዜን ቴብሎችን ክሬት አደርጋለሁ ኢንሰርት አደርጋለሁ አፕዴት ዲሊት እያንዳንዳቸውን ዳታቤዝ እዚህ ሶፍትዌር ላይ ምን መስራት እንዳለብን ሁላ እያንዳንዳቸውን የምናይ ይሆናል ማለት ነው ስለዚህ የዛሬውን ቱቶሪያችን ከዚህ ላይ እንጨርሳለን ለቀጣይ እዚሁ ፕራክቲካል ማለት ነው ሌቭል 3 ላይ ምን መስራት እንዳለብን ዋናዎቹ ፈተና ላይ የማይቀሩትን እንደየዞኑ ይለያያል ፈተናው ነገር ግን ፈተና ላይ ግዴታ ከሁሉም ጋር የሚመጡትን እነሱን እያንዳንዳቸውን እናያለን ማለት ነው ለቻናሌ አዲስ ሆናችሁ ካላችሁ ላይክ እና ሰብስክራይብ ያደረጋችሁ ቤተሰብ ሁኑ ከዚህ በፊትም ቤተሰብ ሆናችሁ ለጓደኞቻችሁ ሼር አድርጉላቸው ምክንያቱም ይህ ቻናሉ አብረን እንደግ ነው ለቀጣይ እንግዲህ በእነዚህ SQL ላይ በፕራክቲስ እና በቲዮሪ እንገናኛለን ማለት ነው የዛሬው ቪዲዮ እዚህ ላይ ያበቃል በያላችሁበት ሰላማችሁ ይብዛ ይመቻችሁ ቻው